የእሳት አደጋ ለመጥራት ወይም ድንገተኛ እርዳታን ለመጥራት ስልክ ቁጥር 994 ይመስለኛል፣ አላውቀውም። ይህንንም ዝም ብዬ በተለምዶ እንዲሁኑ በቃሌ ነው እንጂ ስልኬ ላይም የለም። የእሳት አደጋ ወይም የድንገተኛ አደጋ ቁጥር አላውቅም። ሲያጋጥም ይሳት ወዴት እንደምደው ስንት ብዬ እንደምደው አላውቅም። ማስፈቂያ ሲነገር ምናምን ተሟለ ግን አለስ ራሱ እነዚህን ምላሾች ያገኘ ነው አያድርስ ነው እንጂ ድንገት እሳት ይሁን ሌላ አደጋ ቢደርስባችሁ የት በየትኛው ስልክ ቁጥር መደወል እንዳለባችሁ ታውቃላችሁ ወይ ብለን ስንጠይቅ ነበር። በእርግጥ እንዳልነው አያምጣው ነው እንጂ ይህንን አለማወቅ በራሱ የሚያስከፍለው ዋጋ ቀላል አይደለም። ታዲያ ሰዎች ቁጥሩን በቃላቸው አለማወቃቸው ብቻ አይደለም ችግሩ፣ እንደውም ይበልጡን ችግር የሆነው የአደጋ ጊዜ አስቸኳይ ጥሪ ማድረጊያ ስልክ ቁጥር አውቀው ነገር ግን ለቀልድ ለፌዝ የሚጠቀሙበት ሰዎች እጅግ ብዙ መሆናቸው ነው። ከሚመለከታቸው አካላት ባገኘነው ጥቆማ መሰረት እኛም ለመታዘብ በዛው የእሳት አደጋ ስጋት ስራ አመራር ኮሚሽን የመረጃና ስምሪት ክፍል ተገኝተናል። በወቅቱ ሰምተን ለማረጋገጥ የቻልነው ይህንኑ ነበር። ሄሎ። አቤት። አይሰማም እንዴ? ይሰማል። ሄሎ። ደህና ነህ? ደህና ነህ። እሳትና አደጋ ስጋት? እሳትና አደጋ ስጋት? ብር መላኪ አይደለም ወንድሜ፣ መስሪያ ቤት ነው የደወልከው። እሳትና አደጋ ስጋት? ሄሎ። አቤት። ሰላም ነው? ደህና። ደህና ነህ ወይ? ደህና ነኝ። እንዴ እንዴት ነው? ደህና ነኝ። ምን ፈልገው ነው? እሳት አደጋ ነው የደወሉት። ምን ፈለጉ? ምንም አልፈለኩም። ለምን ደወሉ ታዲያ? ለመገናኘት። እንደሚሰማው እንተዋወቅ፣ እጣ ፈንታዬን ንገሩኝና የመሳሰሉትን አይነት ጥያቄዎች በዚህ የነፍስ አድን ጥያቄዎች ብቻ በሚስተናገድበት ስልክ ቁጥር ይቀርባሉ። በኮሚሽኑ በመረጃ ስምሪት ክፍል ያገኘናቸው ባለሙያዎች እንደነገሩን ከሆነም በ939 የነጻ መስመር በቀን ከሚደወሉት 98% የሚሆኑት ሐሰተኛ ስልኮች ናቸው። በየነጃ ያልተባላሉ የመረጃ ባለሙያ ነው። አቤት። አቤት። ያው የጥሪ ሁኔታ ባያችሁት መሰረት ምንም እንደዚህ ድብልቅልቅ ያለ ነገር ነው። 98% የውሸት ነው። ፎልስ ኮል የሚበዛው እና 24 ሰዓት በዚህ ሁኔታ ነው የምንሰራው። ትክክለኛ ጥሪ የሚመጡት በእነዚህ ሁለቱ የቀጥታ መስመሮች ናቸው። እዛ ጋር አንድ ስልክ አለ። ከዚህ ሶስቱ በቀጥታ ስለሆነ ትክክለኛ ጥሪ ነው የሚመጣው። አሁን አንድ ጥሪ ያገኘ ነው በዚህ ነው፣ በትክክለኛ መስመር ስለሆነ ነው። ፀሐይ ኮራጋ እባላለሁ። የማዕከል መረጃ ባለሙያ ነኝ። ጠዋት 2:30 ከገባሁበት ሰዓት ጀምሮ አንድም ትክክለኛ ጥሪ አልተቀበልኩም። በዚህ በ9:39 ሆኖ 5 ሰዓት ሆኗል እና ብዙውን ጊዜ እዚህ ቦታ የሚመጣው ጥሪ የውሸት ጥሪ ነው። በስልኩም ይህ ነው የማይባል ተጨባጭ ነገር የሌላቸው ስልኮች የሚበዙ ሲሆን፣ በዚህ መሀል ስልኩ ሲያዝ ግን ከህብረተሰቡ ስልካችሁ አይሰራም፣ ተይዟል የሚሉ ቅሬታዎች ተደጋግሞ ይሰማሉ። ታዲያ በዚህ ምክንያት የድረሱልን ጥሪዎች ላይ መድረስ አዳጋች እንደሆነባቸው የክፍሉ ባለሙያዎች ያስረዳሉ። ሰሞኑን መረዳት ይችላል። አሁን ሰሞኑን እዚህ ኢንዱስትሪ መንደር እና ቦሌ አትላስ በነበረ ሁኔታ በእነሱ መረዳት ይችላል። 5 ደቂቃ ዋጋ አላት። በእሳት አደጋ ላይ በጣም ከቁጥጥር ውጭ ነው የሚሆነው። እሳት አንዴ ከተያዘ እና በጣም ቢዚ ሲሆን አያገኙትም መስመሩን። በዛ ሰዓት እሳቱ ይበዛል እና ዋጋ ያስከፍላል። እናቶች በዚህ ምክንያት ጤና ጣቢያ መሄድ ያለባቸው እናቶች በጊዜ መሄድ አይችሉም። እነሱ ላይም በጣም ከፍተኛ ጉዳት ያደርሳል። ድንገተኛ አደጋ፣ የመኪና አደጋ የደረሰበትም ቶሎ መስመሩን ያገኘው በደማቸው እየፈሰሰ የሚሞቱ ሰዎች አሉ በዚህ ምክንያት እና ይህን ሁኔታ ተረድተው ቢያቆሙ መልካም ነው። ከአዲስ አበባ እንኳን ብዙ የለም፣ ገጠር አካባቢ ላይ ከዛ ነው ጥሪ የሚበዛው። የማሳወቅ ሁኔታ ቢሰራ መልካም ነው። አደጋ የደረሰበት ሰው መስመራችንን ላያገኘው ይችላል። በዛ መስመር ከህብረተሰቡ ምንድን ነው የሚቀርብልን? እንትን 939ን አታነሱም። አሁን እኛ ተደራሽነታችን ለህብረተሰቡ ነው፣ ለህብረተሰቡ አገልግሎት እየሰጣችሁ አይደለም ብለው ነው የሚሉሽና አብዛኛው ሰራተኞቻችን ደግሞ በዚህ የተነሳ አደጋ ቦታ ላይ ጉዳት ይደርስባቸዋል። ንብረት ሊወድም ይችላል። ትክክል፣ የሰው ህይወት ሊወድም ይችላል። ግን ጥሪ ባለማንሳታችን ሳይሆን አብዛኛው የውሸት ጥሪ ስለሚመጣ ነው እንጂ ስልኩ ቢዚ በመሆኑ ነው እንጂ እኛ ስልኩን በስነ ስርዓት ነው የምንሰራው። በአንድ ጥሪ ነው ስልኩ የሚነሳው፣ 24 ሰዓት ነው የሚሰራው። እንግዲህ ይሄ ካልተቀረፈ በቀር ከህብረተሰቡ ጋር ያለን ግንኙነት በጣም ክፍተት አለው። ብስራት ሬዲዮም በክፍሉ በነበረው የ40 ደቂቃ ቆይታ
የታዘበው ይሄንኑ ነው። ለምን በዚህ መልኩ አሳሳችና ልባሊ መልክቶችን ይዘው የሚደውሉ ሰዎች ከልምዳቹ ምን አይነት ሰዎች ናቸው? ምንስ ይላሉ? ስንል ባለሙያዎቹ ጥያቄ አንስተናል። ይደውሉ ከከተማ አካባቢ ከሆነ የመብራት ኃይል ስልክ ሊመስላችሁ ይችላል፣ የቴሌ ስልክ ሊመስላችሁ ይችላል በስተት። እንደገና ደግሞ 939 ስለሆነ በሞባይልም ተጠልፎ ሊመጣ ይችላል። ያንን አስረድስ ልትመልሽ ትችያለሽ። የመብራት ኃይልና ዮሐና ፍሳሽንም ልትገልጭላቸው ትችያለሽ። ነገር ግን የውሸተኛ ጥሪ ከሆነ ግን ምንድን ነው የሚሉት? ትዳር ፈላጊዎች ሊሆኑ ይችላሉ። ብር አበድሩኝም ይመጣል፣ ካርድ ሙይልኝ ሊመጣ ይችላል፣ እጣ ክፍሌን ንገሪኝ ይሉሻል። አብዛኛው የውሸት ጥሪ ነው። እያስረዳሻቸውን መልሰው የሚደውሉ አሉ። ግን የግድ ስራም ስለሆነ አንድ ሲቀጥል ደግሞ ህብረተሰቡንም ማገልገል ስላለብን ስልኩን እናነሳዋለን እና ታስረጃለች። ትክክለኛ ጥሪ ካልሆነ ሌላውን እንደ ክፍተት እንዳይፈጠር የእነሱን ጥሪ ትሰሚና ወደ የእነሱን ዘግተሽ ድጋሚ ሌላ ስልኩን ነው የምታነሹ ማለት ነው። ብዙ የለም ገጠር አካባቢ ላይ ከዛ ነው ጥሪ የሚበዛው። የማሳወቅ ሁኔታ ቢሰራ መልካም ነው። ተጨባጭ መልእክት የለም። ማሾፍ፣ የመቀለድ ልጃቸው ሲያለቅስባቸው እናቶች ይደውላሉ፣ ልጆች ይደውላሉ። አብዛኛው ጊዜ የውሸት ጥሪ ነው። ለምሳሌ ኢጣፋንታ የሚንደኖ ይሉታል። ለምሳሌ እንደ ጦንቃይ ያስቡታል። ጦንቃይ ብሎ ነው የሚያስቡታል። ሳት አለ። ከአማራ ክልል፣ ከትግራይ፣ ከደቡብ፣ ከኦሮሚያ ነው የሚመጡት። ወረዴ በብዛት እነሱና ከመቶ ፐርሰንት ያው እንሱ እንዳለው 98% ያው ኦልሬዲ የውሸት ጥሪ ነው የሚመጡት። ሌላው በብስራት ሬዲዮ ለባለሙያዎች የተነሳው ጥያቄ ትክክለኛ የአደጋ ጥሪን ከሀሰተኛ የአደጋ ጥሪ እንዴት ትለዩታላችሁ የሚል ነበር። ከልምዳቸው የሚለዩበትን ብዙ መንገዶች እንዳሏቸውም ነግረውናል። እንደ ተነሳ አደጋ የደረሰባቸው ሰዎች ምንድን ነው የሚያደርጉት? በትክክል ራሳው ቦታውን ራሱ ሊነግሩሽ እንትን አይሉም። እነዛን ሰዎች አረጋግተሽ ስልክ ቁጥራቸውንም ይዘሽ ከዛ ወደ አደጋ ቦታ እንዲሰማራ ነው የምታደርጊው፣ የትክክለኛውን ጥሪ ከሆነ ማለት ነው። የውሸት ጥሪ ከሆነ ግን ስልክ ቁጥር ስጭን ስጠይቂያቸው ራሱ ስልክ ቁጥር እንትን የማይሰጡሽ ሰዎች አሉ። ስልክ ቁጥሮቻቸውን እንኳን ቢሰጡሽ አደጋውን ካሰማራሽ በኋላ ወይ ስልክ ቁጥራቸው ዝግ ሊሆን ይችላል፣ ያለበለዚያ መኪናዎቻችን ቦታው ላይ ደርሰው ቃኝተው ሳይረን አድርገው ሊመለሱ ይችላሉ። የውሸትም ጥሪ ይገጥመናል፣ የእውነትም ጥሪ ይገጥመናል። አደጋ ሲኖር ጩኸት ከጀርባው አለ። ሰዎቹ የሚደውሉት ኮንሽስ ሆኖ ነው የሚደውሉት አደጋ የደረሰባቸው። ግን ኖርማሊ በኖርማል አወራር አደጋ ደርሶብኛል ብሎ የሚደውል ሰው መቼም የለም። አደጋ ደርሶብን ቃጠሎ እያሉ እልካለን እናስወጣለን። አደጋ ግን ቦታ ላይ የለም እና ዞሮ እንዲመለሱ እናደርጋቸዋለን። ደርሶ ቼክ አድርጎ ይመለሳሉ። የሚያጠራጠረን ነገር ሲኖር እልካለን። ይህ እንዳለ ሆኖ ግን ሌላኛው ያነጋገርነው የአደጋ ጊዜ ሰራተኛ ጥሪው እውነተኛ የሚመስል ሆኖ ሙሉ ኃይላቸውን አሰማርተው ወደ ተባለው ቦታ ሲደርሱ ሰዎች ስልካቸውን እንደሚያጠፉ፣ ስልክም እንደማያነሱ አጫውተውናል። ተደጋጋሚ ረዥም ጊዜ አሰልቺ በሆነ መንገድ ጥረት እያደረግን ፌል እያደረገብን ወይም ሳይሳካ እየቀረብን ያለ ጉዳይ አለ። ዲጂታላይዝ የማድረግ ኮምፒውተራይዝ የማድረግ ማዕከል ላይ ገብታችሁ የማዕከል አደጋ ጥሪ መቀበያ ላይ ታችሁ ከሆነ በጣም ማኑዋል ነው ስቲል ሲስተሙ ማለት ነው። እና ያንን ማዘመን ወሳኝ መሆኑ ስለታመነበት ነው። ይህም እኔ አሁን ያለሁበት ዘርፍ በመዋቅር ደረጃ የተፈቀደው ማለት ነው። እና እዛ ላይ አሁን ዩኒፋይድ ኮሚኒኬሽን ሲስተም የሚል ከአይሲቲ ኤጀንሲ ጋር ወይም ከአሁን በአሁኑ የቴክኒክ ሙያና ቴክኖሎጂ ቢሮ ጋር በመሆን ስፔሲፊኬሽን ተዘጋጅተዋል። ከዚህ ቀደም እንዳልኩት በተደጋጋሚ አራት ዓመት እየወደቀ የመጣ ነው በጨረታ ምክንያት ማለት ነው። ሲስተሙ አንደኛ አዲስ ነው፣ ብዙ ተጫራጭ ማግኘት አይቻልም። ሁለተኛ ደግሞ ዋጋ ስቲሜት ለማድረግም ተቸግረን የሚያስፈልጉ ኢኩዊፕመንቶች ባለሙያዎች ስቲሜት የሚያደርጉትና ወይም የሚገምቱት ዋጋና ተጫራቾች የሚያመጡት ዋጋ በጣም የተራረቀና ለአሰራር አስቸጋሪ ሆኖ እስካሁን የዘለቀ የዘመነ ስርዓት እናለና ያን ለመጠቀም ጥረት እያደረግን ያለው ኦልሞስት አሁን በድጋሜ ይህም አዲሱ ማኔጅመንት ከመጣ በኋላ እንደ አንድ ትልቅ ኢሹ ይዞ ከመለከታቸው አመራሮች ጋር በጋራ በመሆን በመናገር ለጨረታ የሚወጣበት አሁን በቅርብ ጨረታ ይወጣል። እሱን ነው እየጠበቅን ያለ ነው ማለት በተስፋ ማለት ነው። ኮሚሽኑ እንደ ጊዜያዊ መፍትሄ ሊጠቀምበት ያሰበውም አቶ አሸናፊ እንደነገሩን ነጻ ጥሪ ከሚደረግበት ቁጥር በላይ ባለመስመር ስልኮችን በኮሚሽኑ 9 ቅርንጫፎች በእያንዳንዳቸው 3 ስልኮችን በማድረግ ለህብረተሰቡ ይበልጥ ለማስተዋወቅና በቀላሉ እንዲያዝ የማድረግ ስራም እንደሚሰራም አንስተዋል።